ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስትኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር። እንደምናላችሁ ተማሪዎች። ደህና ናችሁ? መልካም ተማሪዎች። ባለፈው የሬዲዮ ትምህርታችን መጨረሻ ላይ እስካሁን የተማራችሁትን በመከለስ አንብባችሁ እንድትመጡ ተነጋግረን ነበር። አንብባችሁ መጣችሁ? መልካም ተማሪዎች። የዛሬው የዝግጅት 28 ትምህርታችን በሁለተኛው መንፈቀ ዓመት የተማራችሁትን ትምህርት የሚከለስ ነው። ታዲያ በዚህ ዝግጅት በየዝግጅቱ የተማራችሁትን ዋና ዋና ነጥቦች እንመለከታለን። እናም በጥሞና እየተከታተላችሁ በንቃት መሳተፍ አለባችሁ። እባክዎ መምህር ተማሪዎቹ ትምህርቱን ትኩረት ሰጥተው እንዲከታተሉ ያግዟቸው። ተማሪዎች በሁለተኛው መንፈቀ ዓመት የመጀመሪያው ትምህርታችን ርዕስ ምን እንደነበር ታስታውሳላችሁ? እስኪ መልሱን ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ተማሪዎች ቃላትን በቅደም ተከተል በማስተካከል አርፍተ ነገር መመስረት የሚል ነበር ብላችሁ መለሳችሁ? ጎበዞች በትክክል መለሳችኋል። በዚህ ርዕስ ፊደላት ወይም ሆሄያት በስርዓት ሲደረደሩ ቃላት ይመሰረታሉ። በቃላት ስብስብ ደግሞ አርፍተ ነገር ይመሰረታል። አርፍተ ነገር አንድ ሙሉ ሐሳብ የሚያስተላልፍ ነው። በአርፍተ ነገር ውስጥ ተዘበራርቀው የሚገኙ ቃላትን በማስተካከል አርፍተ ነገር መመስረት እንደሚቻልም በዝርዝር አይተን ነበር። በዝግጅት ቁጥር 16 የቤተ መጻሕፍት አጠቃቀም ህጎች በሚል ርዕስ በዝርዝር ያየናቸው ሐሳቦች ነበሩ። ቤተ መጻሕፍት ማለት ከሁለት ቃል የተመሰረተ ነው። ቤተ መጻሕፍት የተለያዩ መጻሕፍት፣ መጽሔቶችና ሌሎች የጽሑፍ ሰነዶች የሚገኙበት የእውቀት ማዕከል ነው። ጸጥታ ማክበር፣ የግል መጻሕፍት ይዞ አለመግባትና የመጻሕፍትን ገጽ አለመቅደድ፣ በመጻሕፍት ላይ አለመጻፍ የመጻሕፍት አጠቃቀም ህጎች ውስጥ እንደሚካተቱ በስፋት ተመልክተናል። መልካም ግስና የግስ ምንነት በሚል ርዕስ የተማርነው ደግሞ በዝግጅት ቁጥር 17 ነበር። ግስ ድርጊትንና የመሆን ስሜትን የሚገልጽ ቃል ነው። ግስ በአርፍተ ነገር ውስጥ ስምን ተከትሎ ይገባል። በአርፍተ ነገር መጨረሻ ሲመጣ ደግሞ ማሰሪያ አንቀጽ ተብሎ እንደሚጠራም በዝርዝር ተመልክተናል። ተማሪዎች በዝግጅት 18 የተማራችሁትን ትምህርት ርዕስ ታስታውሳላችሁ? እስኪ እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች
የዝግጅት ቁጥር 18 ትምህርት የንግግር ክፍሎች በሚል ርዕስ ተምራችሁ እንደነበር ተናገራችሁ። በጣም ጥሩ። በዚህ ርዕስ ያየናቸው ነጥቦች ዘርዘር ያሉ ነበሩ። የንግግር ክፍሎች በአምስት እንደሚከፈሉ፣ ስም፣ የስም ገላጭ፣ ግስ፣ ተውሳከ ግስና መስተዋደድ ተብለው እንደሚጠሩም ተመልክተናል። መጠሪያ የሆነ ማንኛውም ቃል ስም ተብሎ ይጠራል። የድርጊቶችንና የመሆን ስሜትን የሚገልጽ ቃል ደግሞ ግስ ተብሎ ይጠራል። ግስን የሚገልጽ ቃል ደግሞ ተውሳከ ግስ እንደሚባል በስፋት አይተን ነበር። ዋና ቃልና ቅጥያዎች በሚል ርዕስ የተማርነው ደግሞ በዝግጅት ቁጥር 19 ነበር። ዋና ቃል ቅጥያዎችን የሚያስከትልና ትርጉም የሚሰጥ ቃል ነው። ቅጥያዎች የተሟላ ትርጉም የሚኖራቸው ዋና ቃል ላይ ሲለጠፉ ነው። ቅጥያዎች ከዋና ቃል በመነሻ በመካከልና በቃሉ መጨረሻ ይገባሉ። ኦችና ዎች የብዙ ቁጥር አመላካች እንደሆኑ ምሳሌዎችን አስደግፈን በዝርዝር ተምረን ነበር። በሃያኛው የሬዲዮ ትምህርት ዝግጅታችን የተማርነው የደን መጨፍጨፍና የሚያስከትለው ውጤት በሚል ሰፋ ያለ ትምህርት ነበር። አስታውሳችሁ ተማሪዎች? መልካም። በዚህ ርዕስ ያየናቸው ደን ለሰው ልጅ በርካታ ጥቅሞች እንደሚሰጥ ነው። ለምሳሌ አፈር እንዳይሸረሸር፣ ለማገዶነትና ለተለያዩ የመገልገያ ቁሳቁስ ለመስራት እንደሚያገለግል አይተናል። ሰዎች በማወቅም ሆነ ባለማወቅ ደንን እንደሚጨፈጭፉም ተምረናል። ህብረተሰቡን ማስተማርና ለደኖች ልዩ ትኩረት ሰጥቶ ጥበቃ ማድረግ ደን እንዳይጨፈጨፍ የሚረዱ መፍትሄዎች እንደሆኑ በዝርዝር ያየናቸው ነጥቦች ነበሩ። ተማሪዎች በጥሞና እየተከታተላችሁ ነው? ጎበዞች። በዝግጅት ቁጥር 21 ቃላትን ማጣመርና መነጠል በሚል ርዕስ ዋና ቃል ከሆሄ መመስረቱን፣ ዋና ቃል ላይ የሚቀጠሉ ቅጥያዎች ቁጥርን፣ ጾታን፣ ባለቤትነትንና የሙያ አመላካች እንደሆኑ በምሳሌ አስደግፈን ተምረናል። በዝግጅት ቁጥር 23 የስም ምንነትና አገልግሎት በሚል ርዕስ ስም ለሰው፣ ለእንስሳት፣ ለሕፃዋት፣ ለቁሳቁስ መጠሪያ እንደሆነ፣ ስም በአርፍተ ነገር ውስጥ የድርጊት ፈጻሚ ሆኖ እንደሚያገለግል አይተናል። ተማሪዎች በዝግጅት ቁጥር 24 የተማርነው ትምህርት ስናስታውስ የስም ገላጭ በሚል ርዕስ ነበር። የስም ገላጭ ከመጠን ከአይነትና ከባህሪ አኳያ ስምን የሚገልጽ ነው። በዝግጅት ቁጥር 25 ርዕሳችን የነበረው ደግሞ የቃላት ተመሳሳይና ተቃራኒ ፍቺ የሚል ነበር። በዚህም ቃላት ተመሳሳይና ተቃራኒ ፍቺ ያላቸው መሆኑ፣ ተመሳሳይ ቃላት ማለት በትርጉም የሚመሳሰሉ መሆናቸው፣ ተቃራኒ ቃላት ደግሞ በትርጉም የማይመሳሰሉ ናቸው። ጎጂ ልማዳዊ ድርጊቶች የሚለው ርዕስ የዝግጅት ቁጥር 26 ርዕሳችን ነበር። በዚህ ርዕስ ጎጂ ልማድ በሰዎች ላይ አካላዊና ስነ ልቦናዊ ጉዳትን የሚያስከትል መሆኑን፣ ግግ ማስፈልፈል፣ ጉሮሮ ማስቧጠጥ፣ እንጥል ማስቆረጥ በሕፃናት ላይ የሚደርሱ ጎጂ ልማዶች ናቸው የሚሉትን በዝርዝር ተምረናል። ተማሪዎች በዝግጅት ቁጥር 27 የተማራችሁት ቅጥያዎች በሚል ርዕስ ቅጥያዎች ራሳቸውን ችለው የማይቆሙና የማይነገሩ መሆናቸውን፣ ቅጥያዎች ባለቤትንና ጾታን፣ ቁጥርን የሚያመላክቱ እንደሆኑ ያየንበት ነበር። ተማሪዎች እስካሁን የተማርናቸው ዋና ዋና ሐሳቦች አስታወሳችሁ? መልካም። የዕለቱን ትምህርት ከማጠቃለላችን በፊት ጥያቄዎችን እጠይቃችኋለሁ። በመግቢያችን ላይ እንደነገርኳችሁ መልሱን ባዘጋጃችሁት ወረቀት ላይ ቶሎ ቶሎ ጻፉ።
እባኮ መምህር በክፍል ውስጥ በመዟዟር እገዛ ያድርጉላቸው። ተማሪዎች በጥሞና ያዳመጣችሁ መልሱን ጻፉ። አንደኛ፣ በቃላት ስብስብ የሚመሰረትና የተሟላ ሐሳብ የሚያስተላልፍ ነው። ሀ ቃል፣ ለ አርፍተ ነገር፣ ሐመረ ውሃ፣ ሆሄ፣ መ ፊደል። ሁለተኛ፣ ከሚከተሉት አንዱ ኦች የሚለውን ቅጥያ አያስከትልም። ሀ ልብስ፣ ለ መንገድ፣ ሐመረ ውሃ መኪና። ሶስተኛ፣ በአርፍተ ነገር ውስጥ ቦታ፣ ሁኔታንና ጊዜን የሚገልጽ ቃል ምን ይባላል? ሀ ግስ፣ ለ የግስ ገላጭ፣ ሐመረ ውሃ ተውሳከ ግስ፣ መ ስም። አራተኛ፣ ድርጊትንና የመሆን ስሜትን የሚገልጽ ቃል የቱ ነው? ሀ ስም፣ ለ አርፍተ ነገር፣ ሐመረ ውሃ ግስ። አምስተኛ፣ ከሚከተሉት ውስጥ አንዱ ቤተ መጻሕፍት ውስጥ አይገኝም። ሀ መጽሔት፣ ለ መጽሐፍ፣ ሐመረ ውሃ የተለያዩ ጽሑፎች፣ መ መርከብ። ስድስተኛ፣ ልጆችን በሚለው ቃል ውስጥ ዋናው ቃል ልጆችን በሚለው ቃል ውስጥ ዋናው ቃል ሰባተኛ፣ ልብስና ፍየል የምንና የምን መጠሪያ ናቸው? ስምንተኛ፣ ጎበዙ ተማሪ ተሸለመ። በዚህ አርፍተ ነገር ውስጥ የስምን ባህሪ የሚገልጸው ቃል ጎበዙ ተማሪ ተሸለመ። በዚህ አርፍተ ነገር ውስጥ የስምን ባህሪ የሚገልጸው ቃል ዘጠነኛ፣ ትልቁ ልጅ መጣ የሚለው አርፍተ ነገር የስም ገላጭ ቃል ትልቁ ልጅ መጣ የሚለው አርፍተ ነገር የስም ገላጭ ቃል
አስረኛ ግርዛት በሴቶች ላይ የሚያስከትለው ጉዳት ምንድነው? ግርዛት በሴቶች ላይ የሚያስከትለው ጉዳት ምንድነው? ተማሪዎች ጥያቄዎቹን ጨርሻለሁ። ተማሪዎች መልሶቻችሁን ጻፋችሁ? ጎበዞች። አሁን መልስ የጻፋችሁበትን ወረቀት በፍጥነት ወደፊት አስተላልፉ። መምህር ባኮ በፍጥነት ይቀበሏቸው። መምህር የተማሪዎቹን መልሶች ለማረም እንዲያግዙ መልሱን ልንገሩ። ፈጠን ብለው በጥቁር ሰሌዳው ላይ ይጻፉት። አንደኛ ለ፣ ሁለተኛ ሐመረውሃ፣ ሶስተኛ ሐመረውሃ፣ አራተኛ ሐመረውሃ፣ አምስተኛ መ፣ ስድስተኛ ልጅ፣ ሰባተኛ የቁስና የእንስሳ፣ ስምንተኛ ጎበዙ፣ ዘጠነኛ ትልቁ፣ አስረኛ የአካል ጉዳትና እስከ እድሜ ልክ የሚደርስ የስነ ልቦና ጉዳት። እደግመዋለሁ። አንደኛ ለ፣ ሁለተኛ ሐመረውሃ፣ ሶስተኛ ሐመረውሃ፣ አራተኛ ሐመረውሃ፣ አምስተኛ መ፣ ስድስተኛ ልጅ፣ ሰባተኛ የቁስና የእንስሳ፣ ስምንተኛ ጎበዙ፣ ዘጠነኛ ትልቁ፣ አስረኛ የአካል ጉዳትና እስከ እድሜ ልክ የሚደርስ የስነ ልቦና ጉዳት። ተማሪዎች የዛሬው የዝግጅት ቁጥር 28ኛ እንዲሁም የአመቱ የሶስተኛ ክፍል የአማርኛ ቋንቋ ሬዲዮ ትምህርት በዚሁ ይጠናቀቃል። በቀጣይ በአዲሱ አመት በአራተኛ ክፍል የአማርኛ ቋንቋ የሬዲዮ ትምህርት እንገናኛለን። መልካም ጊዜ እንዲሆንላችሁ በመመኘት የአመቱን ትምህርት አበቃን። ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።